በላው ዘይፋ ቆራጽ ሀብ ጀግና ዝክሩን ባጭር ላቅረብ ከፈጸመው ዝና አንድ ቀን ነቢዩ ሰሃቦችን ጠሩ ግዳጅ ሊሰጧቸው በጥልቀት መክሩ በአላህ ዝም ጀምረው እያመሰገኑ ንግግር ጀምሮ እናንት ሰሃቦቼ አድምጡኝ በእርጋታ እንደ እስራኤሎቹ ከመሪም ልጅ ሳ እንደተጣሉት የማታ የማታ እንዳትጣሉኝ ነው ፍርሃቴ ስጋቴ ከበድ ስለሚል የአሁን ምኞቴ የእቅድ ፍላጎቴ ሰሃቦችም አሉ የአላህ መልእክተኛ አይጠራጥሩን ይልቅ ቶሎ ብለው ግዳጁን ይንገሩን ነቢዩም ስድስቱን ሰሃቦች መረጡ ለአረብና ለውጭ ታላላቅ ነገሥታት ደብዳቤ እንዲሰጡ ከእነዚህ መካከል አብደላሁ ዘይፋ አንዱ የተመረጠው ለፋርስ መሪ የሚሄድ ደብዳቤ ተሰጠው ለፋርስ መሪ የሚሄድ ደብዳቤ ተሰጠው አብደላሁ ዘይፋ ግመል አዘጋጅቶ ሚስትና ልጆቹን ሄደ ተሰናብቶ የፋርስን በረሃ ተራራ ሸለቆ እያቆራረጠ ሄደ ከአገር ርቆ ከንጉሱ ግቢ ዘቦቹን አገኘ መልእክት እንደያዘ ነገራቸውና ቶሎ እንዲያገናኙት ለመነ ተመኘ የፋርስ ኃያል መሪ በተሽ ቆጠቆጠ ካባ አምሮ ሸሎ አብደላሁ ዘይፋን ምናኛ ባላገር የአረብ ዘላን መስሎ ፊት ለፊት ተያዩ አብደላ አልፈራም በመናኛ ልብሶ አንገቱን አልደፋም እስላም ያለበሰው ክብር አደንድኖት በራሱ ተመካ ጥንካሬ ሆኖት አንድ ወታደር መጣ ደብዳቤ ሊቀበል አብደላ ተቃሞ ለንጉሱ በጩ ካልሆነም ቢቢልም ንጉሱ ፈቅዶለት ቀርቦ በእጁ ሰጠው አልቆየም ከፊቱ ፖስታውን ቀደደው ደብዳቤውን ማንበብ ገና እንደጀመረ ፊቱ በብስጭት ወየበ ጠቆረ ጦማሩ ሲነበብ ባላህ ስም ጀምሮ ከአላህ መላእክተኛ የሚል ሀረግ ሰፍሮ ለአላህ የተገዛ ሰላም ይስፍንበት የሚለውን ሲያነብ ቁጣው አይሎበት ኢየሱስም በቅድሚያ ባለመጠቀሱ ከንዴቱ ብዛት ተንቀጨቅጮ ትርሱ ባሪያዬ ነበር እንዴት ቢደፍሬ ነው እያለ ደነፋ ማንጎ በዚህ ያዘው ንዴቱ በረታ ሲቃ ተናነቀው ወረቀቱን ከቶ ቦጫጨቀ ጣለው የነቢ ደብዳቤ እንዲህ ሲሆን አይቶ አብጠላ ተመኘ ሞትም ቢሆን ከቶ ግመሉ ላይ ወጣ ጉዞውን ቀጠለ ጨርቄን ማቄን ሳይል እየተቻኮለ ንጉሥ ኪስራ ነካ ንዴቱ አለፈና ይዛችሁ አምጡልኝ የታለ ያ ጀግና ብሎ ቢያስፈልገው አብደላ አልተገኘ ኪስራ ይዞ ሊያስረው ከልቦ ተመኘ አብደላ አመለጠ ደርሶ ነቢዩ ዘንድ ሁሉን አስረዳቸው ዘርዘሩ አንድ ባንድ አላህ የሱን ስልጣን ይቦጫጭቀው ብለው ነቢዩ አዘኑ በአድራጎቱ በግ ነው ኪስራ አላረፈም ነደደ አበደ ለየመን ወኪሉ መልእክት ሰደደ በሂጃዝ ብቅ ያለው ሰው ተይዞ ይምጣ ዋጋውን እንዲያገኝ በቼ እንዲቀጣ የመኑ በዛን ወታደሮች ልኮ ነቢዩን ለመያዝ ትእዛዙን አስታኮ መልእክቱን የያዙ ወታደሮች ደርሰው ነቢዩ ያሉበትን መርጃው አሰሰው መዲና አገኟቸው ትእዛዙን አስረዱ ወደ ንጉሥ ኪስራ አብረው እንዲሄዱ ነቢዩም ሳቃሉ ነገሩ ገብቷቸው ነገ እንገናኝ ዛሬ ደሮ አሏቸው ታዛዥ ወታደሮች በማግስቱ መጡ ጠየቋቸው ዳግም እጆን ለኪስራ የስቱ ነቢዩም አሏቸው በአጽንኦት አበክረው ከዛሬ ጀምሮ ገዳይ የነበረው ኪስራ በሕይወት የለም በአላህ ፈቃድ ሞቷል በምትኩ ልጁ ሸሪዋይ ነግሷል ሄዳችሁ ንገሩት ለየመኑ በዛን የአላህን ማንነት የዳኝነት ሚዛን ነቢዩ የሚሉት ነገሩ ገርሟቸው መልእክተኞቹ ግራ እየገባቸው በማስረገጥ ስሜት ማመን ተስኗቸው ድጋሚ ጠየቁ ነቢ ማስረዷቸው መላእክተኞች ሄዱ ለበዛን ነገሩ እሱም ወዲያው ላከ ሄደው እንዲያጣሩ እውነት ነው ንጉሱ ኪስራ ሞቷል በቃ አላህ ፍርዱን ሰጥቷል ለዚያ ሞተ ለቀ
በዛን ሳቅ ማማ ወዲያው ሙስሊም ሆነ ድፍን ፋርስ እንዳለ ሰለማመነ ከሂጅራ በኋላ በአስራ ዘጠኝ ዓመት ጨቋኝ በዘንታይ ለሞጋሲ ዘመት አብደላው ዘይፋ ዘማች ነበር ታጥቆ ተማረከ እንጂ በጠላት እጅ ወድቆ በዘንታይን አዟል ካለ እስላም ምርኮ ቅጣቱን እንዲያገኝ ወደ እሱ ተልኮ አብደላው ዘይፋ ተይዞ ቀረበ እየተንገላታ እየተደበደበ ቤዘንታይን በምጸት አብደላን ጠየቀው እስላምን ብትክድ ለቀሃለሁ አለው። ምን ሲደረጋል አብደላ በቆጣ ዲኔን አለውጥም የመጣው ቢመጣ ገላሃለሁ አለው ንጉሱ በተራው አብደላ ባሰበት ቅንጣትም ሳይፈራው አብደላ ባሰበት ቅንጣትም ሳይፈራው በመስቀል ላይ ሰግሎ ግራ ቀኝ ወጠረው ጦር አስወረወረ በሳት አስፈራራው እስላምን ካልካደ ጨርሶ ላይምረው ሙስሊሙ አብደላ አምርሮ ጨከነ እንደ አራስ ነብር ማን ደፍሮኝ ባይሆነ ንጉሡ አስቦ የሚያደርገው ቢያጣ ከሙስሊም ምርኮኞች ሁለቱን አስመጣ ትልቅ ጋን አስትዶ በዘይት የተሞላ ከሚፍለቀለቀው በእጅጉ ከፈላ አንደኛውን ምርኮ ጨምሩት አላቸው አቤት የአላህ ሥራ ያጨካከናቸው ከተቱት ከዘይቱ ከተፍለቀለቀው አጥንትና ሥጋው በአፍታ ተላቀው ተንሳፈፈ ወጣ ከዘይቱ በላይ እስላምን አትክድም ይህንንም ስታይ አለና ንጉሡ አይኑን አስተዋለ አብደላ ግን ባሰ ቆረጠ ጀገነ የሙስሊም ምርኮኛው አሟሟት ዘግንኖት እምባው ዘርግፍ አለ ሳያስብ አምልጦት እምባው ዘርግፍ አለ ሳያስብ አምልጦት ደስ አለው ንጉሡ ተስፋ ቆርጧል ብሎ እስላምን ካዳለው ያዘነለት መስሎ አሻፈረኝ አለ አብደላ መራሩ እያንገበገበው ሙስሊም መደፈሩ እስላምን አልክድም በማለት መለሰ ሲቃ እያነቀው እሱ እየታመሰ ንጉሡ እያሾፈ ለምን ታለቅሳለ እስላምን ብትክድ ነጻ ትወጣለ ቢለው መለሰለት አብደላ በመጸት ያለ አንዳች ፍርሃት ያለ ምንም ጸጸት ያስለቀሰኝ ነገር ይህን ስቃይ ስቀበል አንድ ነፍስ ባልኖረኝ እስላምን በወክል ሁሉም በአንድነት እንደዚህ ቢከከል የጀነት ይሆናል ያብባል ይጸርጋል ስልተመኘው እንጂ አይደለም ፈርቼ ለነቢ ታምኜ ለአላህ ተገዝቼ ብሎ የእምነቱን ጽናት ዘርዝሮ ቢያስረዳው ንጉሡ ተረታ ወኔው ራደ ከዳው ንጉሡ ተረታ ወኔው ራደ ከዳው ድፍረቱን ጽናቱን በጣም አደነቀ ድርጊቱ አሳፈረው ፈራ ተጨነቀ ሐሳቡን ሰብስቦ እንዲህ ሲል ጠየቀው በጎ ምላሽ ስጠኝ ለምትጠየቀው ነፃ እንድለቅ ጭንቅላቴን ሳመኝ በማለት ቀረበው እንደ ሕፃን ለማኝ አወጣ ወረደ ብዙ አሰላሰለ ይህን ያላ ጠላት እንዴት ልሳም አለ ይህን በማድረግ ያላ አይዘንብኝ ጭንቅላቱን ስሜ ወንድሞችን በገኝ አብደላም አለው ልቡን አደንድኖ ሌሎቹም ምርኮኞች እንደኔው አንዶኖ ከለቀቅልኝ ነው የምስም እኔ እስከዚህ ድረስ ነው የቆምኩት ለዲኔ ንጉሡም ተስማማ እስረኞቹን ፈታ ጭንቅላቱን ሳመው አብደላ በደስታ ሐሳቡ ተሟላ በመጨረሻ ምረታ ምስጋና ቀረበ ለብቸኛው ጌታ አብደላ ተለቆ ከስር እንደወጣ ወደ ዑመር ኢብን አልኸጣብ ዘንድ መጣ የሆነውን ሁሉ ዘርዝሮ አወጋቸው ምርኮኞቹን ሲያዩ ደስታ አስክሯቸው እንዲህ አሉ ጮክ ብለው ከፊቱ በመቆም እያንዳንዱ ሙስሊም የአብደላን ራስ ይሳም እኔ ልጀምረው ብለው ራሱን ሳሙት ስለ ጀግንነቱ ምን ሲሸልሙት የማይቻለውን ችለው ያሳለፉት በደንብ አጥንታቸው መከራ የገፉት የድፍረታቸው ልክ የሌለው ዳርቻ ጽናት ምግባራቸው የጠፋለታቻ ለዚህ ዓለም ሳይሆን ለጀነት የኖሩ ስንሰማ ስናነብ ጥንት እንደነበሩ በዋዛ አልጸናም በዋዛ አልመጣም የሙስሊም ጥልቀቱ የእስልምና ጣም ከእሳት ያወጣል ከተፍለቀለቀው ያላ ቸርነቱን ብርታቱን ላወቀው ያላ ቸርነቱን ብርታቱን ላወቀው
سامي ردي للاو عنو تاريخ كازي ساو بفيتي نبروتن بشيوتي ميكوترو عربوتشن درسو هلو برسونم برسو نبر اندى نرسو سم تكرت وين زنا بالاقين ينبر يا إسلام تلاك نتجن عبد الله ابن وزيفان بزمنو ينبرو هلت يعلم هايلان مريوتشن يمفتاتن الدل اندياجين يدرقو يفارس نبوسا نجست كنبرو كسرعنا يبيزانتين نبوسا نجست قار عين لعين تفاطوال ككسرا قار ينبرو قط أمنوش يجمرو نبي صلى الله عليه وسلم كسوهابو تشاتو مكاكل عنداندوشن كأرب لسان مدروش يالو أغرى ديجوشن ودى إسلام لمترات دبدا بياسي زو لملاك بوسا نبت بسدستين عامت هجرا نبر نبيو محمد صلى الله عليه وسلم لزي تلقو تالات تكرت ستوت نبر النزي ملك تنوش يميه دبت كمسلموش قار من المعينات سممنت ويم وليا لدرغو هزبوش كالوباتشو روك أغروشنو سلزي أغروش قوانقوا ويم سلجيو تشاتشو زنبالينا بهاري بسفيو وياوكم نبر جيو تشو هيمانو تشون اندي توسلت انا تشون نازنا تشون اندي لكو اندهم كتكي كزي بفيت باريو تشاتشو ينبروتن هزبوش هيمانو تندي كبلو مادرك نبرا باتشو مونو بداجو من يهلا دبين ياندنبر مجمت هاي كبدم نبيو صلى الله عليه وسلم كداتشو من اندهونا لما ساوك صحابو تشاتشو سبسبو نددراتشون اللهن بمامو بسنا بمامسكن جمرو كزيام سلا الله عند النت مسكرنا تاچون كستو بهالا كان انت مكاكل عند اندو تاچون ودوچ عجر دجوچ زند لملاك فلدالو اسرائيلا ويان يماريام ليج كهوناو كي يسوس كار اندت التالوت ان انتنم اندات تالوين بمالت نددراتشون كتلو النسوم يا الله ملك تنياوي ارسو يفلغوتن مانينيونم نگر نلرقالن يفلغوت بوتا يلاكون بمالت ملسو سلزي نبيو صلى الله عليه وسلم ከሰዋዎቻቸው መካከል ስድስቱን ለአረብና ለውጭ አገር መሪዎች ደብዳቤዎችን ይዘው እንዲሄዱ አዘዟቸው። ከነዚህ መካከል አንዱ አብደላህ ኢብኑ ሁዘይፋ ነበር። የነብዩን ሰለላሁ ዐለይሂ ወሰለም ደብዳቤ ለፋርሱ ለኪስራ ፖርቪዝ ለማድረስ ተመረጠ። አብደላህ ረዲየላሁ አንሁ ግመሉን አዘጋጅቶ ሚስቱንና ልጆቹን ተሰናበተ። ብቻውን ጉዞውን ጀመረ። የፋርስን ወይም የአሁኗ ኢራን ምድር እስከሚረግጥ ድረስ ተራሮችንና ሸለቆችን እየቆራረጠ ሄደ። ከንጉሱ ግቢ እንደደረሰ ስለያዘው ደብዳቤ ጉዳይ ለዘቦቹ ከነገረ በኋላ ንጉሱ ካሉቦታ እንዲገባ ፈቃድ ጠየቃቸው። በዚህ ጊዜ ኪስራ ፖርቪዝ ልፊንግ እንዲዘጋ አዘ። ታዋቂ ረዳቶቹንም ጠራ። ከተሰበሰቡ በኋላ አብደላህ እንዲገባ ፈቃድ ሰጠ። አብደላህ እንደገባ የፋርሱ ኃያል መሪ በጣም የተሽቆጠቆጠና የተዋበ ካባ አደረጉ። ትልቅና ሳምሮ የተቀመረ ጥምጣም አድርጎ አየው። በአብደላህ ገላ ላይ ይታይ የነበረው ግን የአረብ ዘላን የሚለብሰው መነኛ የባላገር ልብስ ነበር። አብደላህ ንጉሱን ሲያይ ጭንቅላቱን አልደፋም። እግሮቹም አልተንብረከረኩም። የእስልምና ያጎናጸፈው ክብር በልቡ ውስጥ ይበልጥ ነደደ። የእምነቱ ጥንካሬም በልቡ ውስጥ መጣ። ኪስራ ፖርቪዝ መልክተኛው የቀረበው መንጣቱን ባዩ ጊዜ ከወታደሮቹ መካከል አንደኛው ደብዳቤውን እንዲቀበለው ምልክት ሰጠው። አልሰጥም አለ አብደላህ። ነብዩ ሰለላሁ ዐለይሂ ወሰለም ይህን ደብዳቤ በቀጥታ ለአንተ እንድሰጥ ነው ያዘዙኝ ካላ መልክተኛ ሰለላሁ ዐለይሂ ወሰለም ትእዛዝ ውጭ ደግሞ አልሰራም አለ። በዚህ ጊዜ ኪስራ ወደኔ እንዲቀርብ ፍቀዱለት አለ ለጠባቂዎቹ። አብደላህም ወደፊት ሄደና ደብዳቤውን በእጁ አስረከበው። ከዚያም ከፊቱ ቀሞ የተጻፈውን እንዲያነብለት አዘዘ። እሱም እንደሚከተለው ማንበብ ጀመረ። በጣም አዛኝና ረህሩ በሆነው በአላህ ስም ጀምራለሁ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከሆነው ከሙሐመድ ሰለላሁ ዐለይሂ ወሰለም ለፋርስ ገዢ ለኪስራ የአላህ መመሪያ ለተከተለ ሁሉ ሰላም ይስፈንበት ኪስራ ቁጣው ገንፍሎ ይወጣው ከደብዳቤው ላይ ይህን ያህል ብቻ ባስተርጓሚ እንደሰማ ነበር። ፊቱ ቀላንደቱንም ማላብ ጀመረው። ደብዳቤው በውስጡ ስለያዘው ሌላ ነገር ምንም ሳይያው ከጻፊው እጅ ላይ ነጥቆ ቀደደው። የኔ ባሪያ የነበረ ሰው እንዲህ አድርጎ ለመጻፍ ይደፍራልን ሲልጮ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በደብዳቤያቸው ላይ የሱን ስም በቅድሚያ ባለማስፈራቸው ነበር የተናደደው። ከዚያም አብደላህ ረዲየላሁ አንሁ ከተሰበሰበው ሸንጎ መሃል እንዲባረር አዘ። አብደላህ የሚደርስበት ምን እንደሆነ ሳይያውቅ ወጣ። ይገደላል ወይስ በሰላም ወደ መጣበት ይመለሳል? ይህን ለማወቅ ግን ብዙ መቆየት አልፈለገም። በአላህ ስም ምላለው የነብዩ ሰለላሁ ዐለይሂ ወሰለም ደብዳቤ እንዲሲሆን
كايو بوالا بني ليلة ميدرسو هلو دمتال نبرين بلوال. كزيا بدو ملو لأي وطأنا مدالبون تيازو. كيسيرا نديتون دك أنسلت عبدالله تيزون ديك أربلت عزيا. عبدالله ردي للاو آنو جن عالتغينيم. وطادروچو ودا عرب لسانة مدري ميوستون مندد هلو أسس. ركو مهدون بچان ببريا رغاقتوت. عبدالله ردي للاو آنو مدينان دا تملسا كيسرا دب دابيون انديت اندبو جاجكو لنبيو صلى الله عليه وسلم سندراجو. سلطانون الله يبو جاجكو. قالو. بزي محال كيسرا بيمن لامي جنيو وكيلو لبزان دب دابيس افلت. بهجاز بك اللون سو هلت وطادروش تلكو ودا فارسي زوتن ديمتو يميل تزاز نبر. بزان كالوت وطادروش مكاكل. ሁለቱን ደብዳቤ አሲዞ ወደ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ላከ። ደብዳቤው ነብዩ ሰለላሁ ዐለይሂ ወሰለም ያለ አንዳች መዘግየት ከሁለቱ ሰዎች ጋር ሆነው ከቲስራፊት እንዲቀርቡ የታዘዙበትን ነበር። በተጨማሪ ሁለቱ ሰዎች ስለ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የቻሉትን ያህል መረጃ እንዲሰበቡና ጥሪያቸውንም በስሞና እንዲያጤኑ በዛን ጠይቋቸዋል። ሰዎቹ በአፋጣኝ ጉዞ ጀመሩ። طائف እንደደረሱ ጥቂት የቁረይሽ ነጋዴዎችን አግኝተው ስለ መሐመድ ሰለላሁ ዐለይሂ ወሰለም ጠየቋቸው። የስሪብ ውስጥ ነው አሏቸው። ቁረይሾቹም እጅግ ተደሰቱ። ይሄ ለነሱ መልካም ብስራት ስለነበር በየቦታው የተዟዟሩ ለሌሎች ቁረይሾች ደስ ይበላቸው ኪስራ መሐመድን ሰለላሁ ዐለይሂ ወሰለም ለማያስ ስለተዘጋጀ ከሱ መጥፎ ስራት ላቀቃላችሁ በማለት ጮቤ ረገጡ። ይህ በእንዲዲ እንዳለ ሁለቱ ሰዎች በቀጥታ ወደ መዲና ሄደው ነብዩን ሰለላሁ ዐለይሂ ወሰለም አገናቸው። የበዛን ደብዳቤም ሰጧቸው። ንጉሰ ነገስቱ ኪስራ የኛን ውስ ግዛት አስተዳዳሪ ሆነውን በዛን እርሱን ለማግኘት ሰዎቹን እንዲልክ ጻፈለት። በዚህ መሰረት እኛ እርሱን በቁጥጥር አውለን ለመሄድ ነው የመጣነው። በፈቃደኝነት ከመጡ ለእርሱ ጥሩ እንደሚሆንና ቁጣቱን እንደሚተውለው ኪስራ ተናግሯል። እንዲ የሚሉ ከሆነ ግን የሱ ቁጣት ምን ያህል የከፋ እንደሆነ ያውቃሉ። እርሱንና ህዝቡን ለማጥፋት ኃይል አለው በማለት አሳሰቧቸው። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ፈገግ ብለው ዛሬ ወደ ድንኳናችሁ ሂዱና ነገ ተመልሳችሁ እንድትመጡ አሏቸው። በሚቀጥለው ቀን ወደ ነብዩ ሰለላሁ ዐለይሂ ወሰለም መጡ። ኪስራ ፊት ለመቅረብና ከኛ ጋር ለመሄድ ዝግጁ ነውትን ሲሉ ጠየቋቸው። ከዛሬ ጀምሮ ኪስራን አታገኙትም አሉ ነብዩ ሰለላሁ ዐለይሂ ወሰለም። አክለውም አላህ ገድሎታል። በዚህ ሌሊትና በዚህ ወር ላይ ልጁ ሽራዊ የሱን ቦታ ይዟል አሉ። ሁለቱ መልእክተኞች በድንጋጤ በድን መስለው የነብዩን ሰለላሁ ዐለይሂ ወሰለም ፊት አፍጠዋዩ። ለመሆኑ የምትናገረውን ታውቃለህ በማለት ጠየቋቸው። አሁን ይህንን ለባዛን እናሳውቀውን በማለት በአግራሞት ጠየቁ። አው በማለት ነብዩ ሰለላሁ ዐለይሂ ወሰለም መለሱ። አው እስልምን በኪስራ ንጉሳዊ ግዛት የሆነውን ክልል ሁሉ ይሸፍናል። በዛን እስልምን ከተቀበለ አሁን በሚቆጣጠረው ግዛት ላይ ገዢ እንዲሆን እንደምንሾመው ነገሩት አሏቸው። ሁለቱ ሰዎች ወደ የመን ተመልሰው ስለሆነው ሁሉ ለበዛን ነገሩት። እሱም መሐመድ ሰለላሁ ዐለይሂ ወሰለም ያለው እውነት ከሆነ እውነትም ነብይ ነው። ካልሆነ ግን የሚደርስበትን እናያለን አለ። ይህ ከሆነ በኋላ ከሽራዊ የተላከ ደብዳቤ ለበዛን ሲመጣለት ብዙም አልቆየም። ኪስራ በህዝባችን ላይ በሚፈጽመው ጭቆና ምክንያት ገድየዋል። የመሪዎችን መገደል፣ ሚስቶቻቸውንም መማረክና ሀብታቸውን መወረስ ህጋዊ አድርጎ ይመለከት ነበር። ይህ ደብዳቤ እንደደረሰ ካንተ ጋር ያለ ማንኛውንም ሰው እኔን ለማገልገል የሚገባቸውን ቃል ኪዳን እንደኔው ሆነ ተቀበል ይላል ደብዳቤው። በዛኔ ሽራዊን ደብዳቤ እንዳነበበ ወዲያው አሽቀንጥሮ ጥሎ እስልምናን መቀበሉን ይፋ አደረገ። በየመን ከርሱ ጋር የነበሩት ፋርሳውያንም ሙስሊም ሆኑ። ይህ አብደላህ ኢብን ሁዘይፋ ረዲላሁ አንሁ ከፋርሱ ንጉስ ጋር ያደረገው ግንኙነት ታሪክ ነው። ከቤዛንታይኑ ገዢ ጋር ደግሞ የተገናኘው በዑመር ኢብን አልሐጣብ ረዲላሁ አንሁ ኸሊፋው ያስተዳደር ወቅት ነበር። ይህም ቢሆን በጣም አስደናቂ ታሪክ ነው። ከሂጅራ በኋላ በ19ኛው ዓመት ዑመር ረዲየላሁ አንሁ ጨቋሚና የእስልምና ነጻነት የነፈገውን ቢዛንታይንን ለመውጋት አንድ ጦር ሰራዊት ላከ። ከሰራዊቱ መሃል አብደላህ ኢብን ሁዘይፋ ነበረበት። የሙስሊሞች ጦር ኃይል መንቀሳቀስ ወሬ ለቢዛንታይን አሲ ደረሰ።
ቀደም ሲል ስለነታቸው ጽናት እንዲሁም በአላህና በነብዩ ሰለላሁ ዐለይሂ ወሰለም መንገድ ህይወታቸውን ለመሰዋት ስላላቸው ፈቃደኝነት ሰምቶ ነበር። ስለዚህ ወታደሮቹ በህይወት የሚይዙት የሙስሊም ምርኮሚያ ካለ እንዲያመጡለት ትእዛዝ ሰጠ። አብደላህ ኢብን ሁዘይፋ በቢዘንታይኖች እጅ ምርኮሚያ ሆኖ እንዲወድቅ አላህ በመፍቀዱ ተይዞ ከአሴው ፊት ቀረበ። አሴው አብደላህን ለብዙ ጊዜ አትኩሮ ተመለከተው። ከዚያም በድንገት አንድ ሐሳብ አቀርብልሃለሁ አለ። ምንድነው ሲል አብደላህ ጠየቀ። ክርስቲያን እንድትሆን መክረሃለሁ። ይህን ካደረክ በነጻ ትለቀቃለ። በሰላም በትገኝነት የምትኖርበት ሁኔታም ይመቻችልሃል አለው ንጉሡ። ምርኮኛው ግን የሰጠው መልስ ቁጣ የተመላበትና አንተ አድርግ የምትለኝን ነገር ከመፈጸም ይልቅ 1000 ጊዜ ሞትን መርጣለሁ የሚል ነበር። ደፋር ሰው መሆንህን ተረድቻለሁ። ሆኖም እኔ የምልህን እሺ ብለህ ከተቀበልክ ከስልጣኔ አካፍልሃለሁ፣ የኔ ረዳት ሆነህ እንደምትሰራም ቃል እገባልሃለሁ አለ። ምርኮኛው አብደላህ ከሰንሰለት እንደተጠፈረ ፈገግ ብሎ በአላህ ስም እምላለሁ፣ አንተ ያለህንና አረቦች ያላቸውን ሀብት ሁሉ ብትሰጠኝ እንኳ አላደርገውም፣ ኢስላምን አልተውም አለ። እምቢ ካልክ ግን እገድልሃለሁ አለ። አብደላህም የፈለግከውን አድርጋለሁ። ከዚያም አሴው አብደላህ በመስቀል ላይ እንዲሰቀል ካደረገ በኋላ ወታደሮቹ መጀመሪያ በእጆቹ አቅራቢያ ቀጥሎ ደግሞ በእግሮቹ አቅራቢያ ጦር እንዲወረውሩበት አዘ። ይህንን ሲያደርጉ ግን ክርስትናን እንዲቀበል ወይም ቢያንስ እስላምን እንዲተው ከመውቶት ወደ ኋላ አላሉ። እሱ ግን በቁርአናዊ አቋሙ ጸና። ከዚያም አሴው ከእንጨት መስቀሉ ላይ እንዲወርድ አድርጎ ትልቅ ጋን እንዲቀርብለት ጠየቀ። ጋኑ ኃይለኛ ሰዓት ላይ በተጣደ ዘይት የተሞላ ነበር። ከዚያም ሌሎች ሁለት ሙስሊም ምርኮኞችን አስመጣና አንደኛው በሚፍለቀለቀው የፈላ ዘይት ውስጥ እንዲገባ አዘ። የምርኮኛው ሥጋ በአንዴ ተበታትኖ አጥንቱ ብቻ ተንሳፈፈ። በዚህ ጊዜ አሴው ወደ አብደላህ ረዲየላሁ አንሁ ዙሮ ክርስትናን እንዲቀበል ጠየቀው። ይህ አብደላህ ረዲየላሁ አንሁ የገጠመው ፈተና እስከዚያ ጊዜ ድረስ በሕይወቱ ከገጠሙት ሁሉ በጣም አስፈሪው ነበር። እሱ ግን በቆራጥነቱ ጸና። አሴው ተስፋ በመቁረጡ ማስፈራራቱን ትቶ ጋኑ ውስጥ እንዲነከር አዘዘ። አብደላህ ረዲየላሁ አንሁ ወደ ጋኑ ዘንድ እየተወሰደ ሳለ እንባውን ማፍሰስ ጀመረ። አሴው ይህንን ሲያይ እስረኛው ተስፋ ቆርጦ የተረታ ስለመሰለው ወደ እሱ ተመልሶ እንዲመጣ አደረገ። ክርስቲያን ቢሆን እንደሚሻለው ለአንዴና ለመጨረሻ ጊዜ ነገረው። አብደላህ ረዲየላሁ አንሁ ግን እምቢ አለ። በዚህን ጊዜ አሴው የታባክ ታዲያ ለምን አለቀስክ ሲል በቁጣ አንባረቀ። ያለቀስኩት አለ አብደላህ ረዲየላሁ አንሁ ለአሴ አሁን እዚህ ጋን ውስጥ ልትጣነው ነፍስን ልትለይ ነው አልኩት። እኔ ግን በእውነት በአካላቴ ላይ ባሉት ጸጉሮች ቁጥር ልክ ብዙ ነፍስ ኖረውኝ ለአላህ ስል ሁሉም በዚህ ጋን ውስጥ ቢጣሉ ፍላጎቴ ነበር። የአብደላህ ረዲየላሁ አንሁ አቋም ንጉሡን በጣም አስደነቀው። የእምነት ጽናቱ፣ ታማኝነቱ፣ ቆራጥነቱ፣ ለኢስላም የነበረው ጥልቅ ፍቅር ተጽዕኖ ስላደረሰበት አብደላህን ረዲየላሁ አንሁ እንዲህ ሲል ጠየቀው። ንጉሥ ነፃ አለቅህ ዘንድ ጭንቅላቴን አንድ ጊዜ ሳመኛል፣ ሁሉንም የሙስሊም እስረኞች ጭምር የምትለቅ ከሆነ ሲል አብደላህ ረዲየላሁ አንሁ ጠየቀ። አሴው ይህንን ለማድረግ ተስማም። አብደላህ ረዲየላሁ አንሁ ደግሞ ለራሱ ከአላህ ጠላቶች መካከል አንዱ የሆነውን ሰው ኦስሞና እኔና ሌሎቹን ሙስሊም እስረኞች በሙሉ ይለቀናል፣ ይህንን በማድረጌ ምንም ጥፋት ሊኖረብኝ አይችልም ሲል አሰብ። ከዚያ ቀጥ ብሎ ወደ አሴው ሄደና ግንባሩን ሳሙ። ሁሉም ሙስሊም እስረኞች ተለቅቀው ለአብደላህ ረዲየላሁ አንሁ ተሰጡ። በመጨረሻም አብደላህ ኢብን ሁዘይፋ ረዲየላሁ አንሁ ወደ ዑመር ኢብን ከጣብ ረዲየላሁ አንሁ መጣና ስለሆነው ነገር ሁሉ አውራቸው። ዑመር ረዲየላሁ አንሁ እጅግ በጣም ተደሰቱ። እያንዳንዱ ሙስሊም የአብደላህ ኢብን ሁዘይፋን ረዲየላሁ አንሁን ጭንቅላት የመሳም ግዴታ አለበት፣ እኔው ጀምረዋለሁ በማለት ከተቀመጡበት ተነስተው የአብደላህ ኢብን ሁዘይፋን ጭንቅላት ሳሙ። ተፈጸመ።